ወደ ኢንቨስትመንት የሚገቡ ባለሀብቶች በፍጥነትና በጥራት ወደ ስራ መግባት እንዳለባቸው በብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ግርማ የሽጥላ አሳሰቡ። በደቡብ ወሎ ዞን በሃርቦ ከተማ አስተዳደር አዲስ መንደር ሁለገብ ኢንዱስትሪ ፓርክ ለ46 አልሚ ባለሀብቶች የቦታ ርክክብ ተካሂዷል። ተመስገን አሰፋ ዝርዝር አለው። በደቡብ ወሎ ዞን በሃርቦ ከተማ አስተዳደር አዲስ መንደር ሁለገብ ኢንዱስትሪ ፓርክ 2.6 ቢሊዮን ብር ካፒታል ላስመዘገቡ 46 ባለሀብቶች የቦታ ርክክብ ተካሂዷል። የቦታ ርክክቡ በተለያዩ ምክንያቶች ቢዘገይም አሁን ላይ እውን በመሆን መደሰታቸውን አልሚ ባለሀብቶች ገልጸዋል። በቀጣይም መሰረተ ልማቶች ከተሟሉ በአጭር ጊዜ ውስጥ ወደ ስራ ለመግባት መዘጋጀታቸውንም ተናግረዋል። ከመጀመሪያውም ተተሰጠን ጊዜ ጀምሮ የተወሰነ ነገር እዚህ መሰረተ ልማት አንዳንድ ነገሮች ቢሰሩ ኖሮ የት በደረሰ ነበር ይሄ ቦታ። ግን አንዳንድ ሁኔታዎች ሲጓተቱ ከኛም ከነሱም እዚህ ጋር ደርሷል። አሁንም በአፋጣኝ መሆን ያለባቸውን ማድረግ ያለባቸውን መሰረተ ልማቱን መስራት ያለባቸውን ሰርተው ወደ ስራ እንዲያስገቡን እንጠይቃለን። አሁን እንደ አካባቢ ተወላጅነታችን እስካሁን ምንም ያለማንበት ነገር የለም። አሁን ደግሞ ያሉት ውስብስብ ችግሮች ተፈተው ቦታውን ለባለ ሀብት ተሰጥቷል። ቦታውን አቅርቦልናል ከተማ አስተዳደሩ። አሁን ወደ ስራ እንገባለን ብለን ተስፋለን። በመንግስት በኩል ወደ ስራው ለመግባት ሶስት ዋና ዋና ነገሮች አሉ። መንገድ፣ ውሃና መብራት መግባት አለበት። ይሄ ከተስተካከለ ወደ ስራ እንገባለን። እኛም ይህን ማህበርም የመሰረት ነው ወደ ስራ ልንገባ ነው። በፕሮግራሙ ላይ የተገኙት በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርማ የሽጥላ የአዲስ መንደር ሁለገብ ኢንዱስትሪ ፓርክ ለስራ እድል ፈጠራና ለልማቱ ወሳኝ በመሆኑ ቦታ ተረክበው ወደ ኢንቨስትመንት የሚገቡ ባለሀብቶች በፍጥነትና በጥራት ወደ ስራ መግባት አለባቸው ብለዋል። ዛሬ እያገኘን ያለነው እና እየተመለከትን ያለነው ነገር ትልቅ ተስፋ ነው። ምርትና ምርታማነት ሊያድግ የሚችልበት የኢንዱስትሪ ልማቱ ሲፈጠር በርካታ ስራ እድልም እንፈጥራለን ማለት ነው። ከመጀመሪያው ከግንባታው ጀምረን ጊዜያዊ ስራ እድል እንፈጥራለን። ብዙ ወጣቶች በጉዳዩ ላይ እንዲሳተፉ እናደርጋለን። በሚገነቡት ፋብሪካዎች ጎን ለጎን ደግሞ በትይዩ የግብርናው ምርት ለሚያቀርበው ጥሬ ዕቃ ከወዲሁ መነሳሳት ይፈጥርለታል። በእናንተ በኩል ደግሞ በፍጥነትና በጥራት ልማቱን ለመስራት የሚያስችል ስራ እንድትሰሩ እንፈልጋለን። የክልሉ መንግስት የሚያስፈልጉ መሰረተ ልማቶችን ለማሟላት እየሰራ መሆኑን የገለጹት አቶ ግርማ አካባቢው ለልማት ምቹ በመሆኑ አጋጣሚውን መጠቀም እንደሚገባም ነው የተናገሩት። መሰረተ ልማቶች የሚሟሉበት ቅድመ ሁኔታ በአብዛኛው በክልሉ መንግስት በኩል ከአካባቢ አስተዳደር ጋር በመተባበር ተሰርቷል። ቀጥሎ ሌሎች ተጨማሪ የሚያጋጥሟቸውን ችግሮች ለመፍታትም የክልሉ መንግስት ከምንጊዜውም በላይ ቁርጠኛ ነው። የመጣችሁበትና እያለማችሁት ያለበት አካባቢ በብዙ መንገድ የኢንዱስትሪ ሀብ የሚፈጠርበት አካባቢ ነው። ለወደብ ቅርብ ነው። አስተማማኝ ሰላም፣ የራሱንም የማይወስድ የሌላም የማይሰጥ በመተባበርና በመፈቃቀድ ካልሆነ በስተቀር ከህግ ውጪ ማንም ንብረቱን የማያጣበት አካባቢ ነው። አካባቢው ላይ ስታለሙ ለማልማት የሚያስችሉ ብዙ ቅድመ ሁኔታዎች የተሟሉበት አካባቢ ነው። ከኮምቦልቻ ጋር በአጭር ጊዜ ውስጥ እዚህ ስራ ከተጀመረ በኢንዱስትሪ መተሳሰር የሚችልበት አካባቢ ላይ ነው ያለው። የደቡብ ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ፋጡማ ይማን በበኩላቸው ቦታ የተረከቡ ባለሀብቶች ወደ ስራ ሲገቡ የአካባቢው ማህበረሰብ ተጠቃሚ እንደሚሆን ገልጸዋል። ይሄ ማኑፋክቸሪንግ ዘርፍ ነው። አምራች ኢንዱስትሪዎች ናቸው። ሁሉም አምራቾች ናቸው። ይሄ ማኑፋክቸሪንግ ዘርፍ ላይ ወደ 2.6 ቢሊየን ብር ካፒታል እና በላይ ይዘው ነው የመጡት። ሌላ በቋሚነት እነዚህ ባለሀብቶች ወደ ስራ ሲገቡ በቋሚነት ብቻ ከ5000 በላይ ዜጎች የስራ እድል ይፈጠርላቸዋል። ስለዚህ ይህ አካባቢ ከቅድመ ግንባታው ጀምሮ እስከ መጨረሻው ድረስ አካባቢውን ማህበረሰብ ከማገልገላት አንጻር፣ ከውጤታማነት አንጻር፣ የስራ እድል ከመፍጠር አንጻር፣ ምርትን አሁን እያጋጠመን ያለውን ችግር ከመቅረፍ አንጻር እጅግ ወሳኝ ሚና ይጫወታል ብለን እንገምታለን። በአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የኮምቦልቻ ቅርንጫፍ ጽህፈት ቤት ኃላፊ እሸቱ አሊ ቦታ የተረከቡ ባለሀብቶች በፍጥነት ወደ ስራ እንዲገቡ የተጠናከረ ድጋፍና ቁጥጥር እንደሚደረግ ገልጸዋል። መካከለኛ ባለሀብት የሚባለው እስከ 5000 ካሬ ሜትር ድረስ መሬት የወሰደው ነው። ከ5000 ካሬ ሜትር በላይ ያለው ደግሞ ከፍተኛ ባለሀብት ነው። በዚህ ከሁለት ወር እስከ አራት ወር ባለው ጊዜ ውስጥ ዝግጅታቸውን አጠናቀው በፍጥነት ወደ ስራ መግባት አለባቸው። ይሄ ለድርድር የሚቀርብ አይደለም። የአርሶ አደር ጥያቄ ነው፣ የመንግስትም ጥያቄ ነው። መሬት አጥሮ መቀመጥ የሚፈቀድ አይደለም። መሬት አጥሮ የሚቀመጥ ባለሀብትም ካለ ደረጃውን ጠብቀን እንደግፈዋለን። ደግፈ ነው የማይሻሻል ከሆነ አስፈላጊውን እርምጃ እንወስዳለን እንጂ አይቀጥልም። ከዚህ በኋላ በሃርቦ ከተማ አስተዳደር የሚገኘው አዲስ መንደር ሁለገብ ኢንዱስትሪ ፓርክ 50.5 ሄክታር ስፋት አለው።